Good morning and good night. I wake up at twilight. Starships, we're meant to fly. We don't even have to try. Open Gangnam Style. And it feels like I am just too close to love you. Temeta. Yes. አንቺ ልጅ ታይኝ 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 ብለሽ እንዴ ማለትሽ ነው? ለምንድን ነው ተሳደቢ? ምን አደረኩ? አድሮ ከመንታት ነገር ምን ማድረግ ፈለግሽ? ማንንም እስካልነካው ድረስ እንደፈለግሁን መፍቴ ነው። እናትሽ ቆለ ባለኝ ይልቅ አፍሽ ትምህርትሽን በተማሪ ይሻሽ። እንደ ልጅነትሽ ነው። ልጅነት ለአንቺ ነው። የኮሌጅ ተማሪ ሆነ የደረሰሽ ነው እንዴ? ራሴን ደግሞ አውቃለሁ። ቱለት ማውቀሽ ነው ተሻለ። ለምን አትይኝም? ብጎዳም አይደለም ጎዳ። ከረቦንሽ ታይ አስፈረዳለሁ ይሄ በሞትስ ከዚህ በላይ ምንም ልረዳሽ አልችልም። በእናትሽ ተይ።
ሚኪ! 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 ይችላልበታለ እሱን አንቺ ነኝ መለከትሽም አይመለከትሽ አዎ አይመለከትሽ እንደዚህ አርግሽ ህይወቴን አበላሽተህማ በሌላ ላይ እንደፈልክ ሙሉ አትችልም በቃ ይመርጥ እኮ ነው እንዴ ቆንጆ ከሌላ ወንድ አላየሽም እንዴ እህ ወንድነት አይደለም እሺ ድንጋር አይደል ሴሰኛ ነህ አንቺ መልከታለሁ ናውተኝ ናውተኝ ቃሽን አዘጋጅተሽ ጨረሽ? ምንም የቀረኝ ነገር የለም። ጥሩ። ለማንኛውም አታርፍጪ፣ እቃም አታብዢ። እሺ። እንግዲህ ቃሽን ውጪ ምንም ነገር የጨመርኩት ነገር የለም። ሰውዬሽ መጣልሽ። አንዴ እነሱን እናስተናግድና እንወጣለን። አይ ቆንጆዬ። ሰላም። አዲስ ደንበኛ ይዤ መጣሁ። እናመሰግናለን። ላሳያችኋ። ይህን ሰውዬ አንድ ነገር ማድረግ አለብሽ። እባክሽ ተይው። ለሱ እኔን ጨነቀኝ። ምን አስጨነቀሽ? ትላንትና ተዋውቆሽ መኪናና ገንዘቡን እያሳየ የሚፈልገውን እስካገኘ ወድሻለሁ ከላመንሽ ነፍሴ ለዛሬ አንቺ ጋር ትደር ለሚል ወንድ ነው የምትጨነቂው? ኧረ በእናትሽ ይሉ። እሺ ወይ ቁርጡን ንገሪው። ውይ አልነግረውም። ምን አስጨነቀኝ? ይጃጃል። እዛው ሀብታ ያዋጣው ምስኪን።
ሃይምሰልሽ የዘንድሮን አንቺ ያፈቀርሽው በላይሽ ላይ ሴት መቀየር እንደ ጀብዱ ነው የሚያው። ፍቅርና ታማኝነት ጠፋ በቃ። ሚስቶቻቸው ግን ያሳዝናሉ። ይሄን ጉዳን ያወቀችለት እንደዚህ ነገር የተሰራባት ታማኝ ሚስት ምን ታረግ ይመስልሻል? ያ እሷም ትሰርቃለች። ምን ነው ከዚህ ሁሉ ቢቀርስ? አትቼማ አንቺ ከሌላ ሴቶች ያነሽነ የተበለስ ለሚመስልሽ ትሞክሪያለሽ። አይሽክ እንዴ ከታማኝነት ጨዋታ ወጪ እንደሚያረጉሽ? ዜዶ ሽኮቹ ሁለት ሆኖ ነው የመጡብኝ። አንዷን ታፈነልኛለሽ? ድንኖ ማፈነል ጣጣን እዛውቻ ምን አለ ለዛሬ እንኳን ብትሆነ አንዷን ፈንሽ ፒስ ወዴት ነው የምትሄደው? እየለመንኩ አይደል እንዴ? አረ በእናትህ ዜዶ። አይ ቴዳዬ ሰላም ነው? አይ እናንተ ግን ሰው አይናፍቃችሁ? ለዚህ ነው አይፈለከን። እስቲ ዝም በይ እንዴት እንደናፈቅሽኝ እኔ ቆንጆ። አቡ ቦሪ አትለጥጠና። አረ በእናትሽ ተፋጪ። ዜዶ ይባላል አጫውቹ። አይ ዜዶ ሰላም ነው? አንድ ላይ ነው መሰሩት? እንዴት ሄዳ? ወይዬ ማዳም ጓደኛ አይናፋር ነው ልበል? ልጅ ስለሆነ ይሆናል አላምጁ። ምን አለው አታጫናነቁት። አቦ አንቺ ደግሞ ራስሽ ተጨናነቂ። እኔ እንኳን ሰው ወፍ አለምዳል። ደግሞ ነቄ ብዬባል አይን ላይ ያስታውቅባል። ቺክ ምናምን ነካክተሽ አታውቂም አይደለ? ወዴት ነው ታጥቤ ልምጣ? እሺ። አይ የመንገደኛ ነገር ቀን እኮ ስደውልሽ ስልክሽ ቢዚ ነበር። ልትሄጂላት አይደል እንዴ? ትቀራለሽ ብላ አስባ ይሆናል ማን ያውቃል። እሺ ቤቢስ ቤቢ ማየረበሽን አይደለም አሰቢ። ቻዩ በይ እንግዲህ ሩት ያደራሽ። ሀሳብ ይግባሽ ምን ይሆናል? የልጅቷን ነገር እንኳን ተይው። እሷ ከተኛች ከሞተ አንድ ናት። እሱ እንደሆነ በዛ ላይ በጥባጭ። ሄሎ ሄጃለሁ። አንቺ ሄጃለሁ። የኤልሲ ወረፋ እንዴት ሆነ? በተቻለ ካቅም የሚፈጥንበትን መንገድ ፈልግ ብለዋል። እየደረሰ ነው። የሚቀድመን ሁለት ሰው ነው ቢሆን ይመስለኛል። እቃውን የሚጭኑ ሰዎች የሚጠብቁት ዶላሩ እስኪላክላቸው ድረስ ነው። ትላንት ደውዬ ነበር፣ ዶክመንት ልከውልኛል። እሺ እነግረዋለሁ። ሂጅና ልብሱን ይዘሽለት ነው። እሺ። Thank you.
ምን ነው? ምን? ምን አለ በሰው? እሺ እንደዛ ያወራለት ንቃ ብቻ እቺ ለምን ትረብሻለህ ግን? መክሰር ፈለኳ። እና እንደዚህ ነው የሚጠየቀው? አሳይመንትን ሰራ? አልታጣንም። እሺ እስከዛው ጪ ሄድና ተጫዋት። እሺ። ልብስን ነው በፌስታ ላይ አረኩልህ። እቤት ታሰጣለህ? አይ እንትን ምን እርጥብ እኮ ነው። ግድ የለም እሱን አርገው ትሄዳለህ። አረ ይቅርታ ላረክልኝ ማለት ነው። ማን ይሰራል? ራሴ። በቃ እኔ ልሂድ። እሺ ቆሽና አለ። አይ እኔ ሄዳለሁ ቤተሰቦቼ ጋር ከጓደኞቼ ጋር ቀጠሮ ስላለኝ ልሂድ። በቃ ትሄድ ነው? አዎ። ማነው ስሜ? ዘሪሁን። የኔ ልንገርህ አሜን አለ አያ ቢሰጠኝ። አስቸጋሪ በለው። ደስ ካለ አወለኩበት። ሻሽታ ጠፍታ ነበር። ከየት አባቷ መጣች? ደግሞ ማዘሯ እንደሄደች ነው ከቻለች። አመሰግናለሁ። አንተ ሳትሆን እኔ ነኝ ይቅርታ መጠየቅም ማመስገንም ያለብኝ። ችግር የለውም። አመሰግናለሁ። ባይ። አይኗን መጥበስ ነው። አሽወላ ጋር ስማት የምረሳው ይመስላል እንዴ? አረሳውም። እሺ የኔን ህይወት በጥብጣ እድሌን አበላሽታማ ይሰፈር በሰላም አትሆነ። አዘዶ ስልኬ ባትሪ ልጨርስ ነው። ሰፈር ተጠብቃለሁ። ቶሎ ነው። ፒስ በሉ እንግዲህ ሌላ ጊዜ በተናጥል ለመጀናጀን እስኪ ያበቃን። ዳይ ወደ መጠለያ እስቲ ተከፋፍላችሁ ነው። ምንድነው እንደ ሊሞዚን ታጅቦ ምን አላልክም? ሳቁ ሳቁ። እናንተ ምን አለባችሁ እኔም በካፌ ሳብ ያሳቀቃችሁ ሳቁ። በሉ እንግዲህ እንደ ነገርኳችሁ ኔትወርክ ገጣጥማችሁን ቢሆን ስልኬን እየተዋዋሳችሁ ደውሉ። ሰስፔንስ። እነ መዝሙዜ ወጣችሁ በጊዜ ምን ይመስላል? ወላላችሁ ጫሳ። አረ ምን አታማ ነው ጉማሬ። ይቅርታ። እንዲህ አረ እኔ ምን ይሻለኛል? ሁሌ ሞላ የቻልሽውን ሞክረሻል። አረረጋ በይ። አውቀሽ ነው እንዲህ ያደረግሽው? እንዴት እንደዚህ ትለኛለሽ? አንቺ እኮ ነሽ ያስመሰልሽው። ማድረግ የምትችውን ያቅምሽን ሞክረሻል። እንደ ሁሌ ጦር ሜዳ ይህን ያህል ደግሞ አሽጎ ለሚያስቀምጠው እኔ ልስጠው? እሱ የፈለገውን ያደርገው። ዋናው ነገር ግን ልጄ የለመደውን አይጣብኝ ነው። እንግዲያውስ መንጨርጨርሽ ምን እንደሚያመጣ አየዋለሁ።
ጭራሽ ሰው እንጀራ ይዞ ወጥ በሚለምንበት ምዬ ምስራቅ አፍሪካ ውስጥ እናንተ ተደባደባላችሁ? ቆይ ግን ዜጎቹ በወጥ መደባደብ መጀመራቸውን መንግስት ደርሶበታል? ካልደረሰበት እኔ ራሴ ነግረዋለሁ። እንዴ እኔ ያለውማ ድንገት ከአንድ ባዳ ፓርላማ ላይ ሊሰማ ይገባል። ሆ ተደምውበት ሊጀምር እናንተ እኮ ዝም ከተባላችሁ ገና ብዙ ነገር ታመጣለህ። ደሞ እቺንም አይተው እርዳታውን አስከልክሉና እንዴ በቃ በእናት ሆ በለና አይደል ዜዶ ተረስቸው የምን ዜዶ ወጤ ወጤ መልካም ልደት። ደሞ የነም እንደ ልማድ ሳጥን ውስጥ ቆልፈበት እሺ ኤክስፓየርድ ያደርጋል። ካልበላው ነገ በጧት ይዘልኝ እኔ ራሴ በለዋል። ለታምሻችሁ እግዚአብሔር ይመስገን ዘርዬ። ምን ነው እኔ ጌታ ቤቱን ጸጣርካችሁ ትብዬ ነው። ዛሬ ደግሞ የኛን ዘመን ሰልዳ ይመስላል። ዛሬ ቀኑን መረሳ ነው እንዴ? ታዲያ ጻድቅ ዘርይ እንኳን ተወለድክ የኔ መኳን። ይሄ የመጨረሻ ስጦታችን። እኔም ብሆን አባትም ብሆን ደክመናል። በፍጹም ሁለታችሁም ብርቶች ናችሁ። አይምሰል የኔ ልጅ ሁሌም ጉብዝና የለም። እድሜ መች ቆሞ ይጠብቃል? ይኸው ለአንተ ስድስት አመት ስጦታ ሊገዙ ወጥተው እናትና አባት በመኪና አደጋ ከሞቱ 21 አመታቸው። ዛሬ አንተ ከተወለድክ 27 አመት። ዘርጊ ስጦታዬን ጨርሼ ቋጨሁት እንጂ ገጥሜ አልሰፋሁት። ለምን ጨርሰሽ አትሰጭኝም? ልደቱ እኮ ዛሬ ነው፣ መኖር ደግሞ ዛሬ ነው። ስጦታዬ ደግሞ ከዛሬ ቢያልፍ ምንም ስሜት አይሰጥም። ከእንግዲህማ ባለሙያ ሴት አግብቶ በእናት ተፈትሎ የተሰራውን ጋቢ አሰፍቶ መልበስ። አመሰግናለሁ፣ እወዳችኋለሁ። ለእኛ ያለህን ፍቅር በሕይወት እያለን ዓለምህን አሳየን። እሺ እስከ መቼ ነው? እሺ አንድ ቀን። ያ ቀን መቼ ነው? እግዚአብሔር ያለ ቀን። አንተ ያልፈለግካትን አንተ ያላሰብካትን ሴት ከየት የምትመጣ ይመስልሃል? እናትና አባትህ ከሞቱ በኋላ ዘር ይሁን ያልነው ዘራችንን እንድትተካ አንተን ነው እየተናገርኩ ነው ካለው ትሰማለህ? ደ እንዴ እንደና ከንቲኛለሽ እንዴ? ሰውየው ደውሎ ነበር። ምን አለ? ዶክመንቱን አምጣልኝ። እናንተ ምን አልከው? እሺ ነው ምን ልወለው? ቆይ ግን እርግጠኛ ነህ ሌላ ቦታ አልሄድክም? በዛ ሁኔታ እንዴት ሌላ ቦታ ሄዳለ? ወረቀቱ ልጅቷ ቤት እንደጣልክ ተነግራታለህ? ሄደህ ይዘህ ተመጣ። ብቻዬንም አልሄድ። አይ ግድ የለም የሉካን ቡድን ይከተላል። ስማ ልጅቷን ከመፍራት በላይ የሚሆን ዶክመንት እኮ ጥለህ ነው የመጣው። አውቃለሁ ጎሽ፣ እሱን ካወቅክ በቂ ነው። ምን አለ አብረኸኝ ብትሄድ? አንተ እንደ ጦር የምትፈራቸውን ሴቶች ነው ቀጥሬያቸዋለሁ። ቆይ እሷ የምትሰጠኝን ትሰጠኛለህ? ተሰጠኛል እኔ ከሞት ቋለሽ ዶንኪ ወንደሬ
አሳብልልሻለሁ። ፈጫውላ ላይ ስትል አለች ያለችው ወይኔ እንደው ምን ይሻለኛል እዚህ ላይ? አይጣፍጥም ቀይሪ። እንቁላል ብለን የተሰራው ብላ ቀይሪ። አልቀይርም ብላ። ወይኔ ሄሉ የጉዶን ኩልሽ ምን ሆንሽ ደሞ? ያልታሰበ ሁለተኛ ቀጠሮ ገባብኝ እና ሁለት ቦታ ተሰነጠቂ አንዱ መሰረዝ ነው። አልችልማ። አንደኛው ቀጠሮ ባለፈው የነገርኩሽ ስራ በተመለከተ ነው። ይሄኛው ደሞ ለመሰረዝ በቂ ምክንያት የለኝም እና ያው እንግዲህ ከፋፍለ ቀጠር በሚለው ህግ መጠቀም ነው። በቃ ዘዶ ጊዜ ስላላ አትጨናነቅ። ኦሪጅናል ዶክመንት ጥያት ጨልክ ትለኛል። ተደሞ እንኳን እቺን አግኝተ እንዲሁም ታካብዳል። አዎ አካብዳል። ምንም ቢፈጠር ግድ የለኝ። በእኔ ምክንያት ስራ እንዲበላሽ አልፈልግም። ቆይ ተፋ ለማለት ቆ መጀመሪያ ልጅቷ ጋር ሄዳ አጣዋ? ስለዚህ ዛሬው ነው ሄደ ማምጣት አለ። አዎ ከሁለት ሳምንት በኋላ ይመጣል። አንዴ ቅርታ መልሼ ልደውል። ሄሎ አሁን አሁን ምፈልገው ነው ይመጣ። ምን አለ ብትታገሹ። ህፃን ልጅ አይደለ እንዴ? ቀኛ መረረኝ ሰለቸኝ ይሄዳለው። እሺ እሺ መጣሁ መጣሁ። ምንድን ነው? ሰራተኛዋ ናታ እሄዳለሁ ትለኛለች። ምን ሆነች? አሞ አስቸገረኝ ብላ ልጅ አይደል? ምን አለ እሷ? ኧረ እባክሽ ተያት። በቃ ሰዓት ስለደረሰ አንቺ ዘጋግተሽ ውጪ። እሺ እሺ ረጋ በይ። ካሁን በኋላ አስቸግር ምን እቆጣዋለሁ። ለምን የሞተው አባቴ መጥቶ እዚያ ቆመም አልችልም። ምን አለ ግን እሺ ብትይኝ። ኧረ በስመ አብ እመቤቴ። እሺ ዛሬ ንደሪና ነገ እኔ ራሴ እሸኝሻለሁ። ደግሜም እዚች ቤት አላድር። እንግዲያው ቀድሜ ስላልነገርሽኝ ሰራተኛ ሳላገኝ የትም ልቅንቃት። ግዟት ነው ባርነት ነው እንደ እኔ የገባሁት። እሺ በቃ ትሄጃለሽ። ዛሬ ንደሪና የቀረሽኝ ሂሳብ ሰጥቼሽ በጠዋት ትሄጃለሽ። እኔ ብሩ የሚቅርብኝ አልፈልግም። ያንቺን ብር የሚፈልግ የለም። እንደዚህ እየለመንኩሽ ይሄዳል። ሄሎ እኔ ምን ይሻለኛል? ይቅርታ አድርግልኝ እንደው በእናትህ በፈጠረ አልቆይም። አሁን ሁሉ ነው የምመለሰው። ጠብቅልኝ። አይ እምቢ እንዳትለኝ እንደው እባክህ በፈጠረ። ችግሩ አያውቅም ወንድሜ፣ እባክህን ውለታህን እከፍላለሁ። ተቸገርልኝ እባክህ እንደው። በጣም አመሰግናለሁ። አልቆይም አሁኑ ነው የምመለሰው። እሺ አሁኑ ነው። እኔና አንቺ ከተስማማን በስራው በፍጹም አንጣላም። እርግጠኛ ነኝ ስራው አሪፍ እንደሚሆን አልጠራጠርም። በመግባባቱ በኩል አታስብ። እንዳንቺ አይነቷ የቢዝነሱን እውቀት ያላት ቆንጆ እውነቴን ነው የምልሽ፣ በፍጹም አይቻላቅም። መሽቷል እንሂድ። ተጫዎች እንጂ። አይ ግድ የለም ሌላ ጊዜ ይሻላል። እንዴ ቢመሽስ? አዲስ አበባ አይደል እንዲ ያለ ነው። ቶሎ ቤት መሄድ አለብኝ። I'm sexy and I know it. I'm sexy and I know it. አርፍደሽ እኮ ነው የመጣሽው። ነገርኩህ አይደል? ቢሆንም ትንሽ ቆይተሽ ትገበያለሽ። አረ ቶሎ መሄድ አለብኝ። አሁን ራሱ ስንት ምክንያት ደርድሬ ነው የመጣሁት። ዱባይ የነበረ ጓደኛዬ
ነገር ነው ይዞልኝ የመጣ። እቺን ደግሞ ይጎደለውን ሙይበት። እሺ በቃ መሸል ይሂድ። በጣም አመሰግናለሁ። አንቺን ለመሰለች ቆንጆና ጨዋ ልጅ ደግሞ ይሄ በጣም ትንሽ ነገር ነው። ምን አደረኩልሽና? እረፊ አንቺ ግን እረፊ። የባለፈውን ራሱ ቃምጥቼ ነው። መጣሁ መጣሁ። ቤታው ፈሳክሬ ነው አድሬ። ባለፈው ሸንጥጠኝ ዝም ስላልኩ ነው። አንተ እንዴት ነው የምታወራው? ኧረ በእናትህ አመጣለሁ። በቃሽ። እንዴ እኔ ይመንናል ብዬ ስጠብቅ አድሬ። ቆይ ነገ ብትመጣ ይሻለ? ውይ የምን ነገ? ለምን ከነገ ወዲያ አትመጣ? የሚገርም ነው። በጣም ርግስ ያሳዝናል። እሺ ብቻ ለማንኛውም የሰራተኛ ነገር ነው እንዳለሽ። እሺ አንተስ ተኛ ግድ የለም። እሱስ እሺ ብሎ ተኛ? እኔ ምን አስተኛዋል? ዘሎ ዘሎ ሲደክመው ራሱ ተኛ። ባካ አስቸገረኝ ስላልከው ልጅ ማርች አይደለም የሚጠየቁ። ታዲያ ስለማን ነው የምናወራው? አረ መዳህን ያለምዬ። አረ ምን ነው ላንተ የሰጠ እና ሳትመጣ መጣ? የምን መምጫ ነው የምታወራው? ወይኔ ወንድሜ እስቲ ዚፕን ዝጋው። በቃ ካሁን በኋላ መምቻ ካል ቁሱ ነው ማለት ነው። እሺ እንዴ ቫት አይቆረጥበት፣ ኦዲት አይደረግ፣ ዋሳ አጠራበት፣ ዝም ብለህ ተጠቀምበት። እንዴ እናቴ ብትኖር ኑሮ ትጋብዝህ ነበር። ስሜል ጋብዝህ ትመጣለህ? ይጠየቃል እንዴ? ልደቴ እንድትመጣ ጋብዣሃለሁ ነው የሚባለው። እንድትመጣ ጋብዣሃለሁ። ስንት አመት ሆነ? 6 አይመስልም አይደል? እንግዲህ ተጋብዘሃል አንተን እስክንጠራ። የኔ እንኳን ከትላንት ወዲያ አለፈ። በእናትህ የተገናኘንበት ቀን የልደትህን ቀን ነበር ያበላሸሁት። ወይኔ ይቅርታ። እስቲ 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 አሙዬ በቃ በቃ አይዞህ አታልቅስ። በቃ አሁን ሆስፒታል እንሄዳለን። እሺ አይ ሐኪም ቤት መሄድ አያስፈልግ፣ እዚሁ ይሻላል። እንትን የሸረሪት ድርና ቫዝሊን ካለ አምጪ። የሸረሪት ድር ኬት ይመጣል? የተፈጨ ቡና ካለ ከጨርቅ ጋር አምጪ። እሺ እሺ። አይዞ አታልቅስ። ልጅ አይደለ ልጅማ አልቅሱም። እሺ በቃ አታልቅስ አሙዬ። አስጨነቅንህ አይደለ? በቃ አሁን ማልቀሱን ያቆማል። ሂድ እንዳይመሽብህ። አይ እንትን ወይ ሂደር። አረ ሄዳለሁ ነው በቃ እሺ ሂድ። እኔም ላስተኛው። ነገ ልደቱን እንዳቀር እንጠብቀሃለን። ቻው። ስማ ደሃ ቢሆን ከመወለዱ ጋር የሚሄድ ብሶተኛ ጥቅስ ትሰጠዋል። ለምሳሌ የሚረዳኝ የለምና ከኔ አትራቅ፣ እልፍ ቢሉ እልፍ ይገኛል፣ ደሃ ሞኝ ነው ሞቱን ይመኛል የሚል ጥቅስ በፍሬ ማሰረተ ትሰጠዋል። አለቀ። ሀብታም ግን ጥሎበት ሰፕራይዝ ይወዳል። ቶርቴጂ ቢሄድስ? አልሰማኸኝም እንዴ? እሱ እኮ ለእኛ ቤት ነው ሰፕራይዝ። ፍሬንዴ ቶርታ እኮ ሀብታም ቤት የምግብ ማወራረጃ ነው። እና ምን ይዤ ልሂድ? ቆንጅዬ
ሴክሲ የሆነች ድንጉል ፈረስ ገዝተህ እየጋለብክ ከከከም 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 ያልክ ዘው ባትቀልድ ምን ትሆናለህ? እንዴ እሱን እንኳን አልነግርህ ሚስተር ነው። በቃ ቶርታን ይዘህ አንስም። እሱማ ምን አላት? በቃ ዝም ብለህ ለላይ ያንድ 10 ሺህ ብር ቦንድ ጣል አድርግበት። ምንድነው ችግር? እንዴ ምን ሆና አንዴ ስትጨነቅ ላይ እኮ የልደቱ ደጋሽ እንጂ ድንገት የተጠራ እንግዳ አትመስል። ሶ ምን ነው ሰፈር አበዛኝ? ሪኩም ዘመዳት ሆናለች አይመስለኝም። የጂቋ ተከታይ ሳትሆን አትቀር። ታዲያ ለምን አላናገራት? ፒስ ፍሬንድ ጋጨሽኝ እኮ። ይቅርታ ይቅርታ ወደ ይሞላ ታካብዳለህ እንዴ? እኛንም ጋብዘን እንጂ ምን ሆናል? እዛ ቤት ምን ሆናል? ምንም አይደሉ። ሁለተኛ እዚህ ሰፈር እንዳለ ለምን? እዛ ቤት የሚያስፈልገኝን ዶክመንት ጥያለሁ። ነገርኩ። ሁለተኛ እዚህ ሰፈር ባይ እደፋለሁ። እሺ ይሄ ለትጉስታ እንዲሆን ነው። ደሞ ንገራት መቼም አልተውሽም ባል። መልካም ልደት። ሃፒ በርዝዴ። አመሰግናለሁ። ከፈተው እንጂ። አይ እንትን ምን ስጦታ የመክፈት ልምድ ስለሌለኝ ነው። ተሰጥቷል። እንደሱ እንኳን አይደለም። ታዲያ ምክንያት ምንድን ነው? እነሱ እኔ እንድደሰት ሰበህ ነው። አሁን ደግሞ በዚህ ተጀምራለህ ማለት ነው። አዳዳ ነው። በቃ ነገ ስራ ስለማንገባ እንፈልጋለን። ችግር የለውም መልካም። እንግዲህ አልሸኘውም። ለሁሉም ነገር በጣም አመሰግናለሁ። እሺ ጨርሽ ብዬ ነው። ጨርሻለሁ።
ምትገርም ሰው ነህ። ቆይ ግን ምን አይተህ ነው? እኔ? አረ ምን? የሆነ ነገርማ አይተሃል። ለጨዋታ ነው። ጋርልፍሬንድ የለህም እንዴ? የለኝ። ልትዋሸኝ ባልሆነ? ለምንድን ነው ሟሽ? አይ ወንድና ሴት ሳትና ጭር በሆኑበት ጊዜ ብዬ ነው። እና ሴት አታውቅም ማለት ነው? አረ በፍጹም። እና ምንም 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 የለም? እኔማ አላምንህም። ስትዋሸኝ ነው እንጂ አንተን የመሰለ ወንድማ ያሁን በዘንድሮ ሴት ወይስ ምስኪን ነኝ ምንም አላውቅም እያልክ ነው? ማንም እንዲያዝንልኝ አልፈልግም። ለመዋሸትም ምክንያት የለኝም። ደግሞ ብርቅ አይደለም። ውይ ውይ፣ እውነት ከሆነማ ብርቅ ነው እንጂ። ፍቅረኛ ለመያዝ? ኖ ኖ፣ ስለ እሱ ሳይሆን እንዳንተ ጨዋታ እኮ ከሆነ ድንግል ነኝ እያልክ ነው እንዴ? ታዲያ ከዚህ በላይ ብርቅና ድንቅ ምን አለ? አንቺስ? እኔ እንኳን ሁለቱም የሉኝም። ታውቃለህ፣ ደከመኝ። ፍለጋችን ስላልተሳካ ነው ደከምሽ። በቃ እንረፍ። ማይፈልገው ወረቀቶች ቀቤ ስለሚቀመጡ ነገ ደግሞ እዛ እንፈልገዋለን። አሁን እኔም አንተም እንረፍ። ዛሬ ወረቀቱ ያስፈልገኛል። አሁን ፀሐይ ያስቀመጠችው ቀን ነው እንደዚህ በቀላል የምናገኘው? ያጭ ጡቷ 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 ጡቷ። አንተ ጡቷ እንዴት ያምራል! ለአንተ እኮ ምንም ማውራት አያስፈልግም። በሌላውም በኋላ ትነግረኛል። አቤት። ምን ልታዘ? ዛሬ በደንብ ፈልጌ ሳሊዝ አመጣ። የሚሻለ እሱ እዚህ እንደ ሸረሪት መሽሎ ብሎ ካያዋጠ ሹላቃ ሁለቱን ነገር እንዴት ነች? ራሱን ጠይቃት። ከእሷ ጋር ያለን ጉዳይ ራሷ ጋር ጨረስ። ምንድን ነው ማካበድ? ሁሉም እኮ የኔ ትራፊ ነው። ምንድን ነው ምታወራው? እኔ ምንም አቀው እየቀጠቀጥኩ እንደሆነ አላወቀች። እኔ ያለኝ ቆየኩ ካበርኩኝ።
አንድ 6 አመት ምናምን ሆነኝ እሺ ክሬዲት ፔፐር ምን ሊያረግ እዚህ መጣ? ይሄ ሰው ሰራተኛ ነው? የሚያመረሰኝ ወረቀት እሱ ስጠኝ እንጂ አይኔን የማታየው አልሰጥም። ለምን? የልጄ ስጦታ ስለሆነ። የልጄ ምን ሆነ? ንቀትክ ከሙት አራያ የወለድኩት ልጄ ፉቃሉ ለሀገር ምድሩ ወንድሜ ነው እያለች እንደምታሱ በአባቷም ስም እንደምታስጠራቃል። አይደለም በአባቷ ስም በዘር ጊንት እናቷም ስም ታስጠራ። እኔ ደግሞ ወረቀቱ ያስፈልጋል። እቺ እዚሁ የፈጠርካት ባታ ያለች በፍጹም በምን አብራለሁ? ወረቀቱን ይኸውና፣ ካልተመሳሰሉ ውሸታም ነው። አሰበው ነው። ከሷ ታልቺ ነው ታሰርኝ። ስንቴ ተመኘውላት ነው እንግሊዝን ኖሮ አጥቻለሁ። ከእስር ቤት አተረፍኩ ተባሳ ብቻ። እሷ ግን እንደፈለገች ይኖርች። የኔ ህይወት ገና የባክነውን ህይወቴን እዳ ታወራ እንዳልከው የልጄ እናት ከሆነ ቱ ሽወቴን ያመሰቃቀለው የእሱ መረገዛለ። ካሁን በኋላ ግን እዚህ ሰፈር ባይ እገላለሁ። የጋራችን ነች ትሄዳል። ምን እንደሚያመጣ እናያለን። እንደሱ አይደለም እንዴ? እሱ ወንድ እኛም ወንድ። ይሄ ከነ ጓደኞቹ መንደሩስ መፎለለ የመደ መንደሩሻ ወንድ ከሆነ ብቻውን አይጣለም። እኔ አሁን የሚያሳስበኝ የቀረኝ ኤልሲ ፔፐር ሩት ጋር ሄደን እንፈልገዋል። የለም ፈልገን አጣ ነው። እኔ ደግሞ ሄጄ እፈልገዋል እልህ አይደል? ይሄዳል ከማንም ዱርየ ጋር እልህ መጋባቱን ተን መፍትሄ ብንፈልግ አይሻል? አንተ ግን ለምንድን ነው ልጁ እንደዚህ የፈራው? ለምንድን ነው የምፈራው እንዴ? ከአንተ ጋር ስራ ያት ብቻ የደበደበህን ሰው ልሁን ልታስጨርሰው ሲገባ እንተወስት ትንሽ አታፍርም? ጓደኛዬ ቢያስተዋውቀንም የኔና አንቺ ግንኙነት ግን በሚስጥር ቢሆን ደስ ይለኛል። አትጨነቅ፣ ወሬ ብዙ ነገር ያበላሻል ብዬ ነው። ሚስጥር በመጠበቁ በኩል እንኳን አትስጋ። በቃ ልሂድ። በጣም አመሰግናለሁ። የራስ የሆነ ሰው እኮ ምስጋና ይገባል። እሺ ቻው።
ሩት ደወለች። አንሳውና ነግራት። አላዋራት። አንሳውና ነግራት ምን ታረጋለች? አንስቻለሁ። አዋራት። ሄሎ። ሰላም ነው? አዎ በሰላም። በሰላም ከሆነ ጥሩ። ለማንኛውም ወረቀቱን አግኝቻለሁ። እሺ። እንትን ማን? ካላስቸገርኩሽ ታቀብኛለሽ? ወይ አትልም። እቤት ነው ያለው። ባሁን ማታ መተው ሰለው ተጠብቃለሁ። እሺ። እሺ ቻው። ቻው። ወረቀቱ ተገኘ? እሰይ። ወንድ ነው ሴት? ምኑ? የተወለደው ወንድ። ምን ተለቀ አደረገ? በትርፍ ሰዓት ግርዛት ነው እንደምትሰራ? ይቅርታ ለል ስትል ጊዜ ነው። ቴዶ አብረን ነው የምንሄደው። እኔ ማክ ዮዲጋ ቀጥሯልም። አሁንማ ተገኘ። ሄደ ዘመተ ለሰውየው ቶሎ ጨርስለት ነው። ያንን ወጣ ተፈርተ ነው ማ? ለምን ፈራዋል? እኔ ደግሞ የፈራው መስሎኝ ይሄዳለው ይዤ እመጣለሁ። ጎበዝ ወንድ ልጅ ቆረጠ ማለት ይሄ ነው። አንበሳ ውሻ አይቼ እና ውሻውን የነከሰ? አይ ጊዜ ነው። ተረፍክት አይደል? አዎ ቀላል እና ገባሽ። ማን አይደበደበ? ልታግዝልኝ ነው? አዎ ወንድ አይደለ ደብደባችንም ያ ደብደባቸው ስራት እና አረ ተይው ጻልጃል እንዴ? አይደለሁም። ና ቁጭ በል። ና ና አሙ ና ቁጭ በላ። አይ ወረቀቱ ስጭኝና ልሂድ። ና ራብልት ተጫውተ ትሄዳለህ። ሌላ ጊዜ ይሻላል። ትበላለህ በያዘጋጀች የማ ጠልህን ባልሄድ። እንግዲህ የለም ሌላ ቀን ይሁን። ግብዣዬ መናቀህ ነው። ና ቁጭ በል። ፍሬንድ ሲት ዳውን። ቀስ በላ ሚኒ ፈርተሃል እንዴ? አይ እንዳንሰለም አንቺ ነው። ታዲያ ምን ችግር አለው? አስተምራለሁ። እሺ ንረፍ። አሜን አሙ ስራት አታስ በቃም ቢየ እሱ መተሰል ነው ሄደ። አንተን ማን ነው የሚያስተኛ? እኔ እራሴ። የሚያስተኛ እናትና አባት የለህም? ድሮ እነሱ ነበሩ የሚያስተኙኝ፣ አሁን ግን እራሴ ነኝ የምተኛ። እኔም እናቴ ውጭ ሳትሄድ በፊት ተረት አንብባልኝ ነበረ የምታስተኛ። አሁንስ? አሁን ማለት ነው ሩት ተረት አንብብልኝ ስላት እህት አይደለም የሚያነበው እናትና አባት ነው። አሁን ዝም ብላ ስተኛ ትለኛለች። እኔ አነብልሃለሁ። እሺ እሺ። የተረት መጽሐፉ የት ነው? እዚህ። ሁሉም እንግሊዘኛ መጽሐፍ ነው። ሚስ ሚስ እንግሊዘኛ የተረት መጽሐፍ አንብቡን ያለችው ዝም ብላ ነው። እሺ ጠዋት እሷ ሚስን ነው
አዎ ምን ነው? አረ እንደዛ አይባልም። ቻገር ምን ብቻት? ምን? ለማንኛውም ምን ያነብልሃለሁ? እሺ ተረት ተረት የላም በረት ተረት ተረት ስለ የመሰረት ላለህ እሺ እሺ በል ተረት ተረት የመሰረት በአንድ ገጠር ውስጥ የሚኖሩ አንድ አስቸጋሪ ፈረስና ጎበዝ ፈረስ ነበሩ። ሁለቱም ፈረሶች ሁለተኛ ሰፈር ባይ ደፋለሽ ነው የምታስጠዩ በእናት ሰክረው ሲያዩሽ። ሚኪ እኮ ነኝ። ለምን ገጭተሽኝ አታል? ደና መሻችሁ? ዝም ብለው እኮ ነው የምትለፈው። አሙተኝቷል። አላየሁትም። በቃ እኔ ልሂድ። ቀስ ብለህ ራ በልተህ ትሄዳለህ? አይ ካሚኖ ጋር በልተነ ባይሆን አንቺ ቢ እሺ ልሸኝህ ጠብቀኝ። አረ ግድ የለም እኔ ራሴ እሄዳለሁ። አንበሳው ከሚበላህ ብሸኝ ይሻላል።
ልትሉን ነው መሰል? ማለት እኔ እንጃ። የወዲን ሰውራ ተጠነቀቅ ጀምሬያለሁ። ጥሩ ነዋ። ከነዛ አሰልቺ ቀልዶች ሊገላግልን ነው። ልጅቷ ግን የመጨረሻ ተመችታኛለች። አሱር ጋር መርገጥ አይጠቅም። አንቺስ እንዴት እየሆንሽ ነው? እኔ እንጃ። ከልጁ ጋር እልህ ተጋብቼ ይሆን? እኔ እንደሆነ አላወቅኩት። ሲሄድ ግን በጣም ደስ ይለኛል። እሺ ልጅቷ አስቆይ ማዬ ምናምን ካላልች ምን ይሻላል? ድንገት ብዬሽ እኮ ነው። እርግጠኛ ነኝ አንተ ልጅ ፍቅር ይዟል ይዟል። አረ ለማና ቤት ልበል? አንተ ፍቅር ይዞታል። አአ ምን ይሻለዋል?
ሹዬ ቶሎ ቤ በናትሽ ነ አረሽ ቆይ መጣሁ አጣደብሽ ራግብዣ እንዳለኝ አልነገርኩሽ? ምንም በማስመልከት እንደሆነ አላወቅኩም። ትላንትና አሙና ዘርዬ ራት አዘጋጅተው ሲጠብቁኛም ስቼ አስቀይሜያቸዋለሁ እና እሱን ለመካስ ራት ልጋብዙ አስቤ ነው። ደስ ይላል። እንደ ዛሬ ተደስቼ አላቀም። ዋው በጣም ብዙ ጊዜ ሆነኛል ወጥቼ ከተዝናናው። በጣም ነው ደስ ያለኝ። ሰሞኑን ታዲያ ነው የምታመሽው? ኖ ወጣለው ግን ልክ እንደ ዛሬ ነፃ ሆኜ አይደለም። ዛሬ የተለየቀ ነው። በጣም ነው ደስ ያለኝ። ከፍቅረኛሽ ጋር ተዝናንተሽ አታውቂም? ለፍቅር እኔ ቦታ የለኝም። ቆይ ሰው ቢያፈቅርሽስ? ሰው ቢያፈቅርሽ ሳስቶ እንዳያፈቅረኝ ነግረዋለሁ። አንተም ብትሆን እሺ? እሺ። እውነቴን ነው፣ ፍቅር እንዳይዘ ይጎዱሃል። አሁን ያለህ ንጹህ ልብህ ነው የሚሻለህ። ነው አልተመቸህም? ተመችቶኛል። ንገረኛ የት ነው? ደቤት። ለምን? ለማስበው እኮ ከሆነ ቤት ሰው አለ። ወደ ቤት ይመስላል። ነግረኝ የነበረውን በሙሉ አሁን ነው ሄደ ለራሷ ተነግራታ። ምን ደሙ ለማን ነው የምነግራት? ለሩት ነው። እቺ ባለጌ እሷ ማን ስለሆነች ነው ማትፈቀረው ስትላ እንዴ ያደርከው? ስማ ማታ እንቅልፍ ነስተኝ እንዳላደርክ አሁን በጠዋት እንደ ጸሎት ታስደግመኛለህ? በማማ ሞት ዲያል በቃ ዝም በልሽ። ደሙ ለሰው ምን ተብሎ ይነገራል? ቱልቱላ ለዚህ ነው ማታ አፍሽን ስትከፍቺ ያደርሽ።
ጭንቅላቱ ደሽ አባቱስ ትንሽ አታፍርም? አፈልም ብለህ ታወራለህ? ገለህ የቀበርከው ልጅ ነው። ፈጽሞ እንዳታስበው። ለማንኛውም የኔን ህይወት ራሱ የቀየረ መጽሐፍ አንብብሽ። ቆንጆ መጽሐፍ። ኦኬ እሺ፣ አሁን ነው ማነበው። ሰዓት ይረብኝ። ሰላም ድሪ። በል ቻው። አንተ የምትገርም ነህ። ምን አይነት መጽሐፍ ነው የሰጠኝ? የሰላም ፍቅር ነው። በነገራችን ላይ ወይ ነገ እኮ ልነካው ነው ፍሬንዶች። ወዴ ልቆሰቁሹ ነው? ሄን እኮ መስራ ቤት ስራ አግኝታልኝ አለች። አረ እባክሽ፣ ቤት ራሱ ጭቅጭቃቸው በጣም እያስጠላኝ ነው። የሌለ ሂፕ እያሉ ነው። አቦ ይመች፣ እኔም ራሱ ስልችት ነው ያለኝ። ምን አባት አንቧች ነ ሚኮ፣ የእኔ ስራ ማግኘት አላስደሰተም እንዴ? ምን አገባጅ ላይ ስራ አገኘህ አላገኘህ? በቃ ዴቭ ላሽ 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 ያወቅሽ። ደህና አደሩ ማዘር። እግዚአብሔር ይመስገን። ቴዲ ይኖራል? ቴዲ ማለት ጭልይ ማለት ነው። ቴዲ ጭልይ። ኧረ ጭልይ። አቤት አባ። እንዴት መጣሽ? ባላሳችንን አየሻ? አዎ ወድጄዋለሁ። አገቢም? አይ ሌላ ጊዜ። ግን ምን ሆነህ ነው ስልክን የዘጋኸው? ባትሪ ምናምን እኮ አስቸግሮኝ ነው። በል ናውጣ። መጣሁ። እሺ ልብሴ ልቀይር። እሺ ቶሎ ና። እኔ ነኝ እንጂ አንተ ምን? ምን ችግር አለው? ሄዳት ነግራትም እንዴ? ምን ብዬ ነው የምነግራት? የሚሰማን ስሜት ነው። ምን አለበት አንተ? ቆይ ግን ሳይናገሩ መግለጽ የሚቻልበት መንገድ የለም? የሆነ መላ አይጠፋም። በቃ አሁን ምግቡን ብላ።
እሺ አሁን አታረሳሳይ ነገርሻል ያልከኝ ንገረኝ። አንዴ ይቅርታ። ሄሎ ያልሽኝ ሬስቶራንት በር ላይ ነኝ። እሺ መጣ። ሰሪዬ ካላስቸገርኩ አንድ ቦታ ደርሼ ልምጣ? አልቆይም። የምንቀፈው እንዳልመጣው ያነበር አልቻልኩማ። እንዳልመጣ እንጂ እንዳላፈቅራት አልከለከልከኝ። ምን አባ ስለፈልፋል? እለፈልፋለሁ። ምን ታመጣል? ምን ታመጣለህ? አዎ ምን ታመጣል? እሱንማ ለምጅዋል። ያንተ ዱላ አለህን ይሆነኝሽ። ሰውን ደግሞ በዱላ አታሸንፍ። ወንድ እንደሆንኩ እኔ ወንድ ነኝ። መታኝ መታኝ መታኝ። ግን ደሞ ይነሙ ቁጥርኛ አይደል? ምን ሆነሃል? ከዚህ በላይ ምን ልሁን? ትንሽ ሳይከብድሽ እኔ ቀጥረሽ ለምን እንደፈለኩ ሳትጠይቂኝ ተመልሼ እኮ ስመጣ የለህም። ስደውልህም ስልክህን አታነሳውም። አረ ስሜቴን ከገደልሽ በኋላ ልንገርሽ፣ ሲበዛ ራስ ወዳድነሽ። አትበይ አትበይ። በጣም ሰው ትንቀያለሽ። በጣም የፈለግሽውን ብታደርጊ
ካንቺ ምንም ባላገኝ ወድሽ ለምን ይመስልሻል የሰፈርሽን ጎረምሶች ዱላችዬ ካንቺ ስለኔ ከመታቂ በላይ ስላንቺ ማውቀው በውስጥ እጄ መመላለሱ ለምን ይመስልሻል ስለምወድሽ ስለማፈቅርሽ ለዚህ ነበር ፍቅር እንዳይዘ ያልኩ ወድጄ ነው ወድጄ ነው ፍቅር የሚይዘኝ አይደለም ዘርዬ ምን ላርግ ሁሉ ወንድም ይከተለኝ ሴትነቴን እንጂ ፍቅር ፈልጎ አይደለም ስላለፈው ስታስብ የምታይሽ መጥፎ ነገሮች ታዲያ ለተሻለት መልካም ነገሮችን ከልቦቹ ልጅሽን እንኳን ሳይቀር ከራስሽ ጋር ተታረቂ ነው የሚሻለሽ ደሳለ ለምን አትተወኝም? ዲስቶኝ ማየት ነበር ይናፈቀኝ። ካደረከኝ በላይ ምን እንደሆን ለነ ነው የምትፈልገው? ይሄን ይወት እኮ እንዲሮ ዝብርቅርቁ ነው ያወጣሽው። የሚጠቅመ ከሆነ የተቻለህን አድርግ። ሁሌ ሰው ስትጎዳ መኖር ካልሰለቸህ የፈለከውን አድርግ። እኔን ግን ከዚህ በላይ ምንም አታረገኝም። ምንም እኔ እንደዚህ ሰማል ብዬ አላሰብኩም ነበር። እንዴ እንዴ ታይሰማው? ካላችሁ ጥሩ ነገርና መቀራረብ አንጻር ምን እንዲሰማው ትፈልጊያለሽ? ቆይ አንቺ ስከረጭ እንዲሆንሽ ትኖሪያለሽ? የራስሽ ህይወት ያሳስብሽ? ባለፈ ነገር ውስጥ ራስሽ እንደበቀሽ በመፍራትና በመሸሽ ጊዜሽ ፈጀሽ። ቆም ብለሽ ብታስቢ ነው የሚሻልሽ። ምንድነው ቆሜ ማስበው? በዙሪያሽ ያሉት ነገሮች ነው። እስቲ ጊዜ ሰጥተሽ እያቸው። በእርግጠኝነት አሁን የሚሰማ ስሜት እንኳን ምን እንደሆነ አታውቂው። ለኩስልኝ አለኩስልኝ ወደ ስራ ልሂድ። ይመች በቃ ነው ይሻል። ስትፈልግ ታረፍዳለህ፣ ስትፈልግ በጊዜ ትወጣለህ። ምንድነው ችግር አለ? ይቅርታ። ይቅርታ ልትለኝ አልፈልግም። ከዚህ በፊት ቢሮን ስታምስ እንደነበር ሰምቻለሁ።
ከዚህ በኋላ በዚህ ጉዳይ ካንተ ጋር መነጋገር አልፈልግም። ስራህን በአግባቡ መስራት አለብህ። ጨርሻለሁ። ዛሬ ይህን ሰሞን ማይበት ነገር ደስ አይልም። ምን ሆነሃል? ዛሬ ያ የነገርከኝ ነገር ከምን አደረስከው? እንዴ? ምኑን ነው የተሳሳትከው? የሚሆን መስሎኝ ነበር የነገርኩሽ። ያ የኔ ማንነት አይደለም። አራተው ዛሬ አራተው የኔ መቋነን እንዴ አንተን እንኳን ማምጣት አቃተ? እኔ እኮ ስካለው ድረስ ነው። አንተ አንድ ለኔ ሌላ የለለ ያይኔ ማረፊያ አንድ ደሞ ያይኔ ማረፊያ አንዷን ይዘህናልና እስቲ አንዷን ያንተ መተከ አንዷን ለምን ነጋል ሞት? እኔ ሙሉ ሰው ያረገኝ በእናንተ ፍቅር ተከቦ መኖር ነው። እኔ ደሞ ያንተን ደስታና ያንተ ልጅ ማየት ነው የምፈልገው። በቃ ተኛ ሙዬ። ቶሎ እንድተኛ ከፈለግ ተረት አንብብልኝ። ተረት? አዎ። እችኛዋን? እሺ። እኔ ዶራ እባላለሁ ስትል ራሷን ታስተዋውቃለች። እንደሱ አይደለም የሚነበበው። ግቢና ላሳይሽ። የት? እዚህ ውስጥ? እሺ። ተረት ተረት የላም በረት የላም በረት አይደለም የሚባል የመሰረት የመሰረት ነው ማለት? አዎ። እሺ የመሰረት አንበሳ ጅብ ነብር ጅብ ነበር። ተነሳ። እስካሁን ታግሻታል። ዝም ብዬም አልተዋል። Thank you.
ዛሩን ጋው ሰጂን ናፍቆኛል ኮው ሰጂን እኔም ናፍቆኛል አሜኑ ግን እሱ አይፈልገና አውቀሽ ነው ፈልገና ወሰጂን ወሰጂን ታውኝ ኮለምል አልወድሽም ተደብቀሽ ብትቀሪ መስሎሽ ነበር? እንኳን አንቺ ማንንም እኔ ሊያታለኝና ሊሸውደኛች ንገባሻል? ደሞ ኮን የሚገርመኝ ውሸቷን ሰው አንድ ቀን እንኳን ተሰስቶ እውነት አይናገርም። እቺ ባለጌ ቆይ ጠብቂ ደሞ ሰራልሻለሁ። እናንተ አርላችሁ እንዴት ፍጂ ሰጣችኋል? በመጥያውስ ጭንታ አውራችሁ እንዲምትሆኑት ላታችሁ ልክ በገንዘባችሁ መግዛት የምትፈልጉት እናንተ አይደላችሁ? ግድ የላችሁ በስርቆት ባገኛችሁ ሴት እንዴ ከምትሆኑ ያው ልቃችሁን ቀለበት ብታደርጉ ነው የሚሻላችሁ። ነቅሌቱ ኧረ ላትበሉ ሼም ነው እደ ፍቅር የማይለውጠው ነገር የለም። ከፊት ለፊት ያሉት መልካም ነገሮች እንዲታዩን ግን በልዬ ይቅርታ ይገባኛል።
የሰርጌለታ አክራሩ እንድግ እንደ የሰርጌለታ የሰርጌለታ መሰንቆ ተመታ የሰርጌለታ የሰርጌለታ ከበሮ ተመታ የሰርጌለታ የሰርጌለታ ክራሩ ተመታ የሰርጌለታ መታ የሰርጌለታ ሲጨፈር ማታ የሰርጌለታ ዘመዶች መት የሰርጌለታ ሲፈልግ ማታ የሰርጌለታ ለሰርጌ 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 ጃኖዬን አርጌ